ሰላም ሰላም እንደምናላችሁልኝ ውድ ተከታታዮቼ እኔ እግዚአብሔር ይመስገን ሰላም ነኝ እንኳን ወደ እኔ ቻናል በሰላም መጣችሁ ያልኩኝ ዛሬ ደግሞ በጣም ምርጥ የሆነ የቀይ ስጋ ወጥ አስተራር ይዤላችሁ ብቅ ብያለሁ እስከ መጨረሻው ድረስ አብራችሁኝ ከኔ ጋራ ቆዩ ብዬ ስልካበስኳችሁ አሁን ወደ አስተራራችን እንግዲህ ለስጋ ወጣችን የሚያስፈልገን ግብአት እንደዚህ ቲማቲም ሽንኩርት በጣም ትልልቅ 5 ፍሬ በዚህ መልኩ የተከተፈ ስጋውም እንደዚህ ዘልዘል ተደርጎ የተከተፈ ማለት ነው እንዲህ እንደዝልዝል አይነት ሆኖ የተከተፈው እንደዚህ ማጥንትም አለው ቲማቲም 1/3 ትልልቅ ተልጦ የተከተፈ ተዘጋጅቷል አሁን ቀደም ተከተሎቹ ሌሎች ግብአቶችን ደግሞ አብረን እየሰራን የምናየው ይሆናል በመጀመሪያ ሽንኩርቱን እንጨምራለን ድስታችን ውስጥ ከዛ በመቀጠል ስጋውን በደንብ ጥብ ተደርጎ ተዘጋጅቷል ሰዓት ለመቆጠብ ሁሉን ነገር ቀድሜ ነው እንግዲህ ያዘጋጀሁትኝ ከዛ ከሽንኩርቱ ጋር ስጋውን አንድ ላይ እንጥደዋለን አንድ ላይ አብሮ እንዲበስል ማለት ነው ጊዜ ወስዶ በደንብ እንዲበስል ውሃውን መጠጥ እስከሚያደርግ ድረስ እንጠብቀዋለን እንደዚህ እንዳይስ ወይም ዳር እየጠበቅን እየተቆጣጠረ በመቀጠል እናበስለዋለን እናቁላለዋለን ማለት ነው ከዛ ልክ እንደዚህ ትንሽ ከሽንኩርቱ ጋር ከስጋው ጋር አብሮ በደንብ ከተቆላላ በኋላ በመቀጠል በርበሬን ጨምራለን በርበሬን ጨምረና አንድ መካከለኛ ጭልፋ የሚሆን እንደ ማንኪያ 3 ማንኪያ ጨምሬበታለሁ ከፍ ያለ ነው ማለት ነው እንደ ሾርባ ማንኪያ አይደለም ትንሽ ከፍ ያለ ነው 3 በደንብ ሙሉ በርበሬ ጨምሬበታለሁ ከዛ ጨምሬ በርበሬውን ጨምረን አንድ ላይ እንደዚህ በደንብ ያቆላላ ነው እንግዲህ በርበሬ መቁላላት በደንብ ይፈልጋል በደንብ በርበሬ ካልተቆላላ በጣም ያቃጥላል እንደገና በርበሬ የሚል ቃና ይሆናል ስለዚህ ዋናው የቀይ ወጥ ዋና ነገሩ በርበሬ ስንጨምር በርበሬውን በደንብ አድርገን ማብሰል ወይም ደግሞ በደንብ ሆኖ እንዲቆላላ ማድረግ ነው ትልቁ ነገር የቀይ ወጥ ቀይ ነገር ስንሰራ ስናዘጋጅ የምናደርገው ማለት ነው በርበሬው እንዳይቃጠል እያየን ቶሎ እያከፈትን እያማሰልን መቃጠሉን እያየን እንዳያርብን ማለት ነው ከዛ በዛ መሰረት እያበሰልነው እንሄዳለን የስጋ ወጡን ቁሌት ማለት ነው እንደዚህ እየተቁላላ ከዛ ዘይት እንጨምርበታለን ይበቃውናል ለምንሰራው ወጥ መጠን ብዛት አመጣጥነን እንጨምራለን በኋላ ላይ ቂቤም ስለምንጨምር የተወሰነ ዘይት እንጨምርና ከዘይቱን ጋር ደግሞ አብሮ እንዲቆላላ እንተዋለን ለትንሽ ደቂቃ ማለት ነው በርበሬው በደንብ እየተቆላላው በራሱ በስጋው ውሃ በሽንኩርቱ ውሃ አንድ ላይ በደንብ በርበሬው በስሏል ጥሩ የሆነ ሽታም ቃና ሽታውን አምጥቷል በደንብ ተቆላልቷል ማለት ነው ከዛ ለዛ ነው ከዘይቱ ጋር ደግሞ አብሮ ሲቆላላ ደግሞ እንደገና በደንብ አብሮ ይበስላል ወይም ደግሞ በደንብ ይቆላላል ማለት ነው ከዛ አንድ ላይ ስጋውም አብሮ እንዲበስል አንድ ላይ በርበሬውም እንዲቆላላ ከዘይቱ ጋራ አብሮ ብስል እንዲል ቶሎ እያየን ከፈት ከደን እያረግን ድስቱን እያየን እናበስላለን ከዛ በመቀጠል ቲማቲሙን እንጨምራለን ቲማቲሙን እንግዲህ ቲማቲም ከጨመርን በኋላ ቲማቲም በተፈጥሮ በጣም ድስት ላይ ወዲያው የሚያዝ ባህሪ ያለው ስለዚህ እንዳይቃጠልብን እየጠበቅነው ቲማቲሙንም እናበስላለን ማለት ነው ከቲማቲም ጋር ደግሞ አብሮ በደንብ እንዲቆላላ ማለት ነው እንግዲህ ስጋው በደንብ ነው ከበርበሬው ጋር በሽንኩርቱ በስጋው ውሃ አንድ ላይ አብሮ በደንብ ነው እየበሰለ ያለው ስጋው ማለት ነው ጥንክሬ ማለት ነገር በቃ ራሱ ልስልስ ያለ በቃ ብስል ያለ ስጋ እንዲሆንልን ማለት ነው ቶሎ ማየት አለብን እየከፈትን እየዘጋን ማለት ነው ድስቱን በደንብ እንዲበስል እዩት እንዴት እንደሆነ ማለት ነው ያ ሁሉ ስጋው ምኑ አንድ ላይ በህል እንትን ብሎ ሙሽሽ አለ ወደ ውስጥ ግብት አለ ማለት ነው ከዛ በመቀጠል ማቁላያ ቂቤ እንጨምራለን አንድ የሾርባ ማንኪያ ለማቁላያነት ቂቤው በጣም ደግሞ የበርበሬውን ጣዕምና ቃና በጣም ወደ አንድ ደረጃ በጣም ጥሩ የሆነ ቃና ይሰጥልናል ከዛ ትንሽ ጠብ እናደርግና ቂቤ አንድ ላይ በደንብ እናማስለዋለን አንድ ላይ እንቀላቅለዋለን አያችሁት በቃ ምርጥ የሆነ የስጋ ወጥ አሰራር ቀይ የስጋ ወጥ አሰራር ማለት ነው ከዛ በመቀጠል እዚህ ጋር ማቁላያ ነው የምንጨምረው ማቁላያ አንድ ላይ አብሮ ከቁሌቱ ጋር እንዲቆላላ ማለት ነው
እንደዚህ በደንብ ከማቁላዩ ጋር አብረን በደንብ ካዋህር ነው ባለ ደንብ ነው እንደዚህ እንግዲህ አብሮ ስጋውን በደንብ በስሏል እንግዲህ ቀይወጥ ብለን ስንል ስጋውን በደንብ ሙከክ ብሎ ሲበስል በጣም ጥሩ የሆነ የስጋውን ጣዕም ቃናውን በደንብ ስለሚያወጣው በጣም ቆንጆ ነው የሚሆነው አሁንም ትንሽ ደቂቃ እንዲቁላላ እንተዋለን ስጋውም እየበሰለ እንዲሄድ ማለት ነው እንደዚህ ስጋውን አብረን አንድ ላይ ቁሌቱን እንትን እያለን ከዛ በመቀጠል የፈላ ውሃ እናዘጋጅና በደንብ በስሏል በደንብ ተቁላልቷል የፈላ ውሃ መከለስ እንጀምራለን ማለት ነው እንከልስበታለን የሚበቃውን ሀል እያየን እንከልሳለን የፈላ ውሃ ብናደርግ በጣም ጥሩ ነው ከዛ አንድ ላይ የሚበቃውን ሀል እንደዚህ ከከለሰን በኋላ አንድ ላይ አብሮ እንዲተከተክ ለትንሽ ደቂቃ እንተዋለን እዚህ ጋር የጥቁር አዝሙድ የተፈጨ ቅመም ትንሽ ግማሽ የሻይ ማንኪያ እንጨምርበታለን በጣም ጥሩ ያደርግልናል ቅመሙ ቀይ ወጣችን ማለት ነው ከዛ እንደዛው የጥቁር አዝሙዱን አንድ ላይ ካዋሃድን በኋላ መልሰን እዚህ ጋር ኮረሪማ እንጨምራለን ኮረሪማው ጋር ደግሞ አብሮ እንደገና እሱም ትኩስ የሆነ ቃና ይሰጥልናል ፍሬሽ የሆነ ትኩስ የሆነ የቅመም ጣዕም ይሰጥልናል እንደዚህ ጨምርናቸው ግብአቶች ወይ ደግሞ ቅመሞች ማለት ነው ከዛ እንደዚህ በደንብ ትክትክ እያለ ጨው መጨረሻ ላይ የሚበቃውን ሀል ጨው እንጨምራለን ለወጡ አያችሁት ስጋው ራሱ በቃ ፍርስርስ ሊል ምንም አልቀረውም ከያጥንቱ ላይ አሁን በቃ በቂውን ተከልሷል ጨውን በቂውን ገብቶበታል ጨምረናል አሁን ምንድን ነው የምናደርገው ትንሽ ሰዓት እንዲንተከተክ እንተዋለን አብሮ በደንብ ችክችክ እንዲል ማለት ነው እንደዚህ ቅባቱን እየተፋ እስከሚሄድ ድረስ ቅባቱን እያወጣ እስከሚሄድ ድረስ ማለት ነው እንግዲህ ቀይወጥ በደንብ ዋናው በርበሬው ምኑ አንድ ላይ መቁላላቱና አንድ ላይ መንተክተኩ ነው በጣም ጥሩና ልዩ የሆነ ጣዕም እንዲሰጥ የሚያደርገው ከዛ በመቀጠል ሁለት የሾርባ ማንኪያ ቅቤ እንጨምራለን ከቅቤው ጋር አብሮ በደንብ እንዲዋሃድ እንደዚህ በዚህ መልክ እናዋህደዋለን ቅቤውን ካዋሃድን በኋላ ለትንሽ ደቂቃ መልሰን እንተዋለን አብሮ አንድ ላይ ከቅቤውም ጋር አንድ ላይ እንዲዋሃድ ማለት ነው ቅድም ማቁላያ ጨምረናል ቅቤ አሁን ደግሞ በመጨረሻ የሚያስፈልገውን ሀል እንጨምራለን ከዛ አንድ ላይ ለትንሽ ሰዓት እንዲተከተክ ለትንሽ ደቂቃ አብሮ እንዲዋሃድ ከቅቤው ጋር እናደርግና እሳታችን እናጠፋለን እሳቱን ከጠፋን በኋላ አሁን ወደ ገበታ እናቀርባለን ማለት ነው ይኸው የስጋ ወጥ አሰራር ልዩ የስጋ ወጥ አሰራር ምርጥ የሆነ ማለት ነው እንግዲህ የስጋ ወጥ አሰራሬ ይህንን ይመስላል አሰራሬን ከወደዳችሁት ላይክ ማድረግ እንዳትረሱ ላይክ ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛል እና ላይክ በማድረግ አበረታቱ ደግፉ ይኸው እንግዲህ ገበታ ላይ በእንደዚህ መልክ አቅርበናል አሁን ወፈር ያለ ድልድል ያለ በጣም ልዩ የሆነ ቀይ የስጋ ወጥ ምርጥ ቀይ የስጋ ወጥ አሰራር ለኔ ቻናል ደግሞ አዲስ ከሆናችሁ ቻናሉን ሰብስክራይብ ሼር ላይክ ኮሜንት በማድረግ ቤተሰብ ሁኑ አበረታቱ እንዲሁ ደግሞ ሰብስክራይብ ሼር ላይክ ኮሜንት ያረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ ይውትወጡ እንዴት ወፈር ያለ ድልድል ያለ እንዴት እንደሆነ ከዛ እንግዲህ እንጀራ ላይ ቅርብ እናደርገውና እንግዲህ ከጎኑ የሚያባዱትን ነገር የሚያስፈልጉትን ነገር በማድረግ እንመገባለን ማለት ነው እንደዚህ አይብ እንግዲህ ቀይወጡ ላይ ስንል ወይ በአይብ ወይም ደግሞ በርጎ በተለይ በአይብ ሲበላ በጣም ይጣፍጣል ጥሩ ነው የሚሆነውና እንደዚህ በአይብ ቀይወጥ አዘጋጅተን ብንመገብ በጣም ጥሩ ነው ማቃጠሉን በርበሬውን ስለተቆላላ ያቃጥ ቀይወጡን ከአይብ ጋር ስንመገብ በጣም ይጣፍጣል በጣም ልዩ ነው የሚሆነው እዩት እንዴት እንደ በቃ ሽታው የገቡት ቅመማ ቅመሞች በጣም ልዩ የሆነ ማዓዛ ቃና ሰጥተውታል እስቲያሁን ደግሞ ቀምሼ የምነግራችሁ ይሆናል እንዴት እንደሚጣፍጥ ልነግራችሁ አልችልም ሰርታችሁ ሞክሩ ትወዱታላችሁ ቀላል ምርጥ የቀይ ስጋ ወጥ አሰራሪ ይህንን ይመስላል አሰራሪን ከወደዳችሁት ላይክ ማድረግ እንዳትረሱ ላይክ ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛል እና ላይክ በማድረግ አበረታቱ እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ